سلام تينا استدنت ملكا شو تاجين يبقى جملة كيت سنية جن جنك قدوة شيء من داسة سبت سامن تي تلجيم برنامجنا ونهاجم رال تاكسابيل كوميشن بريزيدنت كبراتو ملقيت هيالو إن دوار تك عليه سلا دي سلا تاكسابيل كوميشن عندنا سرال شن هجاتن كنيا كبرنامج قويت لما رفع قرنيا سلونو بنينا بول تلجيم تملكا شيء من جغرية ما سكنا له إنجليز كندي كادم بياو ندر سعود دير لغني تنسان هي تاكس أبل كوميشن ناومي بالو قديم على بتيه إنجليزي يا مهونو تقوامو تنش رزم يالا رمي يالا مهونو يمي أملك كتوسنا دوش يبقى تقوامو شو يتملك كتونونا سكندي برضو سواء دبت هي تاكس أبل كوميشن ندو هم تعطون يتوسنا بينا غرون أما سجناله ي فيدرال تاكس يقبل كوميشن تبلو هون بواج كم قاكم بفيت ي فيدرال غبريك باين غواي ويم غبريك باين سامي غواي يتبالا بفيت مينستير سر تواقرو سيسرا ينبره نو بفيت مينستير سر تواقرو سيسرا بنبربت كيزي ي بزو تقوامات باند لاي هونو بكوميتي درجه سيسروبت ينبره يترف كيزي سرا تدرغو سيسرا ينبره نو كغنزبنا ايكونومي لمات مينستير كنقد مينستير كغبيوتش نا غمروك بالسلطان يعني بوقت بالسلطان نبر ميبالو بالسلطان كنقدو ماهبرسب كفته مينستير بتوطاطو سوتش يغبر قريت አለብን بلو قريتاچون يمياقربو سوتش گداي يتاي نبر ايه بنبربت گيزي تلق چگر نبرو انگدي اندنيا نا واناو چگر ከገቢዎችም ተወካይ ስለነበር ከንግዱም ማህበረሰብ ተወካይ ስለነበር ኮሚቴው ነፃ ሆኖ ስራውን ለመስራት ይቸገር ነበር የሁለት ጥቅም የሚወክሉ ሰዎች በዳኝነት ገብተው ስራውን በሚሰሩበት ጊዜ ከዋናው ጉዳይ ይልቅ ሁለቱን ጥቅም ወክለው የገቡትን ሰዎች በማሸማገል በማስማማት ብዙ ጊዜ ያልቅ ነበር የንግዱ ማህበረሰብ ያው ለነጋዴው ይላል የገቢዎች ሚኒስተር ለመንግስት ነው የሚል سو ايه بتاعه عنده تلك شجر نبر فلاغوت يالاچو اكالات انفولف يادرغو نبر غللتنيا نو بلوم ما يغمتم نبر يعني قريت اقرابيو سو وساني يستلالفبت اكال بليلا بوتا دمو مالياون قيرو اندغنا داني هونو اند مسرات عينت ادرغو يوسدو نبر ايهم تككل نو يميل طرو سميت عل نبرم كزي بتچماري የነዚ የተለያየ አካላት ባንድ ላይ መጥቶ የኮሚቴ አባል ሆኖ ዳኛ ሆኖ መስራት ሲመቻቸውና ጊዜ ሲያገኙ ከመይመጡ በስተቀር እንደዋና ስራ ተደርጎ ስለማይታይ ብዙ መዛግብት ውዝፍ ሆነው ውሳኔ ሳይያገኙ ካመት ወዳመት እየተንከባለሉ የሚሄዱበት ጊዜ ነበር ይሄ ታየና ይሄ ትልቅ ችግር እንደሆነ የንግዱ ማህበረሰብ በወቅቱ ለነበረው የመንግስት አመራር ሮሮውን ያሰማ ነበር ቅሬታውን ያቀርብ ነበር ትክክለ አይደለም እባካችሁ ራሱን በቻለ ተቋም ይሄ ቅሬታ ይታይልን የሚል ነገር ነበርና በ2008 ዓመተ ምህረት ፓርላማው ለረፍት ከወጣበት ተጠርቶ ነው አዋጅ ቁጥር 983 2008 የታክስ አስተዳደር አዋጁ እንዲጸድቅ የተደረገው ይሁን እንጂ እንደዚህ ያስቸኳይ ሆኖ በጣም አሳሳቢ ነው መደራጀት አለበት ተቋሙ ተብሎ በ2008 በዋጅ ቢደነገግም እስከ 2010 የለውጡ መንግስት እስከሚመጣ ድረስ ተቋም አልተዋቀረም ነበር አሁንም በዛው በተለመደው አሰራር ነበር ሲከደ ነበርው እንግዲህ 2010 ላይ ነው አሁን ያለው የለውጥ መንግስት ትኩረት ሰጥቶ ተቋሙ እንዲቋቋም የተደረገው ማለት ነው እንዴ ግን በጣም ግዝፈት አለ እንግዲህ ታክስ መሰብሰብ ያንድ ሀገር የጀርባ አጥንት ነው ምንም ጥያቄ የለውምና እንዴ ምናልባት ይሄ ልክ እንደ ትርፍ ስራ አድርጎ በኮሚቴ ተደራይቶ መስራቱ ግን ቀላል የማይባል ፍትህ አላዘባ ይሆን ታክስ መሰብሰቡ ያው በየተቋማቱ ነው የሚሰበሰበው ገቢዎችና ጉምሩክ ናቸው ታክስ መሰብሰቡ አልቆመም የተሰበሰበው ታክስ ላይ ግን በአግባቡ አይደለም ይሄው ቅሬታስ ቀረ ማለት ነው አዎ ቅሬታው መስተንግዶ ላይ ችግር ነበር ይሄም ችግር ነው ይሄ ታክስ አስተዳደር አዋጅ እንዲወጣ መነሻ ሆኖ ታክስ አስተዳደር አዋጁ አንቀጽ 86 አንድ ላይ
በጣም የሚገርመውና ትኩረት የተሰጠው መሆኑን የሚያስታውቀው የታክስ አስተዳደር የታክስ ይግባይ ኮሚሽን ይቋቋማል ተጠሪነቱም ለጠቅላይ ሚኒስትሩ ነው የሚሆነው ተብሎ ነው የወጣው በቀጥታ በቀጥታ ተጠሪነቱ ለጠቅላይ ሚኒስትሩ ተደርጎ ነው በአዋጁ የወጣው ያው ኋላ አሰራር አፈጻጸም ላይ ጠቅላይ ሚኒስትሩ በተለያየ የህዝብና የመንግስት ስራ የሚያዙ ስለሆነ ተከታትሎ ተቋሙን በማጠናከር በማቋቋም በመሳሰሉት ረገድ በየጊዜው ተገናኝቶ ለመስራት አስቸጋሪ ስለነበር አዋጅ ቁጥር 1097 የመንግስት ተቋማትን እንደገና ለማደራጀት በወጣው አዋጅ ያው ለፍትህ ሚኒስቴር ተጠሪ እንድንሆን ተደርጓል ከወጣ በኋላ እንጂ መጀመሪያም ሲቋቋምም ልዩ ትኩረት ተሰጥቶት የተቋቋመ ተቋም ነው ቀድም እንደተባለው የታክስ ጉዳይ ነው ታክስ ደግሞ በየአመቱ የሚሰበሰብና ይሄው ገና ይሰበሰባል ተብሎ በሚታሰብ ታክስ ነው መንግስት የአመት እቅዱንም አቅዶ የልማት ፕሮግራሞቹን የሚያወጣውና ልዩ ትኩረት የተሰጠው መሆኑን ከአዋጁም ያስታውቃል። አይ እንደው እንዳሉት ሌላው ቀርቶ ህግ አውጪ አካልም ደንጋጊው አካልም ረፍት ባለበት ሰዓት ነቶሎና ህጉን እናውጣ ቀላል የሚባሉ ራሱን ችሎ ያሳያል ትኩረት ይሰጣል። እጅግ አስቸኳይ መሆኑን የሚያሳይና ክሪቲካል መሆኑን የሚያሳይ ግን ከወጣ በኋላ ደግሞ መዘግየቱ ሲታይ ያው በጣም አገሪቱ የነበረችበት ያኔ ከ2008 እስከ ለውጡ ሰዓት ድረስ የመረጋጋት ጉዳይም ስላልነበረ ትኩረት ሰጥቶ ሊያደራጀው የሞከረ አካል አልነበረም። እንግዲህ እንደ አይነት ተቋማት ያው የፍትህ ሰጭ ናቸው ልክ እንደ የፍትህ አካል ከሚባሉት አንዱ ነው እና ምክንያቱም እንግዲህ በርካታ ቀላል የማይባል ታክስ ይሰበሰባል የነጋዴ ማህበረሰቡ በዛ ላይ ደግሞ እንግዲህ ቅሬታ አለኝ ብሎ ወደዚህ ነው የሚመጣው እና ፍትህ ጠብቆ ነው የሚመጣው ያ ደግሞ ምናልባት ህገ መንግስታዊ መብትም ጭምር ነው። ይሄን ለማድረግ ተቋሙ እንደው ምን ሰራ? አዎ እንግዲህ የተደረገው ከዛ በኋላ አዲስ ነው ኮሚሽኑን የማቋቋም ስራ ላይ የተሰራው ኮሚሽኑን መዋቅር አዘጋጅቶ የሰው ኃይል ቀጥሮ ኮሚሽን የማድረግ ስራ ነው የተሰራው። እዚሁ እግረ መንገዱ ደግሞ ቅድም እንዳልኩት በኮሚቴው በነበረበት ጊዜ ግብር ይግባኝ ጉባኤ ወይም ግብር ይግባኝ ሰሚ ጉባኤ እየተባለ በሚጠራበት ጊዜ ሳይሰሩ እየተንከባለሉ የመጡ ከ719 መዛግብት በላይ በእጃችን ነበሩ። ስለዚህ እነዚህን የማጥራት በዘመቻ ያው በሹመትም በወቅቱ እንግዲህ እኔና ሌሎች 5 ዳኞች ናቸው በጠቅላይ ሚኒስትሩ ተሹመው ወደዚህ መጥተው የነበሩትና የሰው ኃይሉም ብዙም የሚባል አልነበር። ባለው የሰው ኃይል ግን በአመቱ የቀረበውን መዝገብና በተጨማሪ ደግሞ በውዝፍ የነበሩትን 719 መዛግብት ውሳኔ ለመስጠት ነው ጥረት የተደረገው በተቋቋመበት ጊዜ። እንደው ይሄ ስፒዲ ትራያል እንግዲህ አንድ እንደ አይነት ተቋም ፈጣን የሆነ ፍትህ የሚባል ነገር አለ። ይሄ እንደሚረዱት ከኔ በላይ እንደ በህገ መንግስቱም ቢሆን ፈጣን የሆነ ፍትህ የማግኘት መብት ጋር የተያዙ ነገሮች አሉና እንደ ፍጥነቱ እንደ ፈጣን ነው ወይ ማለት ይቻላል ወይ እንደ አገልግሎቱ እንዴት ነው የሚመለከቱት ሰው እንደ ፕሬዝዳንት? አገልግሎት አሰጣጣችን ላይ እንግዲህ አንዱ ራሱ አዋጁ ከሌሎቹ ፍርድ ቤት ማቋቋሚያዎች አንጻር ሲታይ አዋጁ የጉዳዮች በምን ያህል ጊዜ ማለቅ እንዳለባቸው በአዋጁ ራሱ ተቀምጧል። 120 ቀን ነው የሚለው። አንድ መዝገብ ከተከፈተበት ጊዜ ጀምሮ ውሳኔ እስከሚያገኝበት ጊዜ ድረስ 120 ቀን መውሰድ አለበት። በጣም ውስብስብ ነው ተብሎ ከታመነበት በፕሬዚዳንቱ 2 ወራት ብቻ ሊጨመሩ እንደሚችሉ 60 ቀናት። ስለዚህ እንደው በጣም ውስብስብ ነው አስቸጋሪ ነው ከተባለ የአንድ መዝገብ እድሜ 180 ቀን ነው። በስድስት ወር ውስጥ ማለቅ አለበት ነው። ይሄ ቀደም ሲል የግብር ይግባኝ ሰሚ ጉባኤ በሚባልበት ጊዜ የሚታሰብ አይደለም። ከአመት በፊት የሚጠናቀቅ መዝገብ የለም። ከአመት በፊት የሚወጣ መዝገብ የለም። ይሄን ያየ ነው ያኔ በነበረበት። አሁን ግን የታክስ ይግባኝ ኮሚሽን ከተቋቋመ ወዲህ አብዛኛዎቹ መዝገቦች በተያዘላቸው የጊዜ ቀጠሮ የሚወጡ ቢሆንም የተወሰኑ መዛግብት ግን በተለያየ ምክንያት እየዘገዩ ነው የሚወጡት። እኛ የተገልጋይ እርካታን እስኪ እናጥና፣ ተገልጋዩ ምን ይለናል ብለን መጠይቅ አዘጋጅተን ወደ 1127 ለሚሆኑ ሰዎች መጠይቅ አድርገን ነበር። አገልግሎታችን ልክ አሁን እንደተጠየቅኩት
أقل قلوتها تنفت أنوي مذا جبت بجيزيو كترو كترو كان والسارة جنتو يوت علوي يميل نجار عندي شيء سمعني هسدستي ميول ترونا علو كن أربعة عند سويج زاوست أيوة تبنى علوت تككلنا شو أربعة عند سويج إني أربعة عند علوت إني وسرنو أيوة تبنى بتبالو بتكترو يجيزي كترو إنيام من ناويرو لهدار سلاسة بلني كترنو تاساس سلاسة تاساس أسرامنس تيميوت أباتشو جيزيات بتام بزوج ناتشو إيه مكنياتو كداني يوش كتر مانس عندو أو يداني يوش كتر تنشنو هلت تنياو ناغن وان ناو بهلت تم تكرا كاري وغنوش مزاقب تكتك فتو بحالا ملس لمسالي يغبيو چو يميو غمروك نغرفج ملس اندياكر بيطبقا የተለያዩ ዶክመንቶችን ማየት አለብን የደረሰን ዘግይቶ ነው መጥሪያው በተባለው ጊዜ ውስጥ መልስ ሊደርስልን አልቻለም የሚባል ነገር ይመጣና ተጨማሪ ጊዜ ምንቀጥርበት አለ ወይም ደግሞ በቃል ክርክር ወቅት ራሱ ይግባይ ባይ የማይገኝበት ጊዜ አለ ስለዚህ ተለዋጭ ቀጠሮ ለአንድ ወር ለምናምን እንሰጣለን ከዚህ በተጨማሪ አንዳንድ ውሳኔዎች يجد اكسبرتيس هنا اوقات دينورن يميطيقو وسانيوچ አሉ ለምሳሌ እንደው በቀላሉ ቸኮሌት ነው ካራሜላ ነው ይሄ ይሄ አሁን በጉምሩክ በኩል የገባው ቃ ስለዚህ የተሰጠኝ ዋጋ በስቶብኛል ይቀነስልኝ ከሆነ ጥያቄው ዋጋው ከፍ ያለው ቸኮሌት ስለሆነ ነው ብሎ ጉምሩክ ይከራከራል ነጋዴው ደግሞ ካራሜላ ነው ያስገባሁት ይላል አሁን ይሄ بمقمس ዳኞቹ ተነስተው ቀምሰው ካራሜላ ነው ቸኮሌት ነው ሊሉ አይችሉ በዚህ ሙያ ላይ እውቀት ያለው ሰው መርምሮ አይ ብዙ ኢንግሪዲየንት የቸኮሌት ስለሆነ ወይ ቸኮሌት ነው አይ የቸኮሌት ኢንግሪዲየንት በጣም ትንሽ ስለሆነ ካራሜላ ነው ብሎ ለኛ እንዲልክልንና ውሳኔ እንድናስተላልፍ ይግድ የሚጠይቅ ሁኔታ አለ እንዲህ በሚሆንበት ጊዜ ያ የላክንለት አካል በወቅቱ ካላከልን መዛግብቶቹ ያን ደብዳቤ በመጠበቅ ሊቆዩ ይችላሉ ሌላ ጊዜ ይጠይቃሉ ሌላ ጊዜ ያው ተለዋጭ ቀጠሮ እየሰጠን ነው ምናቆየው ከውሳኔው መኪና መኪና የኮንትሮባንድ ቃ ደብቆ ተያዘ የባለቤቱ ዕቅና አለው የለውም መኪናው ላይ ሻግ ተሰርቶ መደበቂያ አካል ተሰርቶ ከተገኘ ባለቤቱ ቢያውቅም ባያውቅም ይወረሳል መኪናው ወቀት ቢኖረውም ባይኖረው ምክንያቱም ከመኪናው ላይ ያ ጉዝ ነገር ሲሰራ ድረስ ባለቤቱ ምን ይሰራ ነበር ነው የህጉ ግምት ስለዚህ ያውቃል ብሎ ገምታል ያውቃል ተብሎ ይገመታል ነው ያው በህግ ብዙ ጊዜ ፕሪዛምፕሽን አለ ይገመታል ነው ይሄን የሚያረጋግጠው የመንገድ ትራንስፖርት ስለ መኪናው ወቀት ያለው አካል ነው ይሄ ነገር የመኪናው ተፈጥሯዊ አካል ነው ወይስ በአድ አካል ነው ተገልጾ ይገለጽ ይጻፍልን ብለን ደብዳቤን ጠይቃለን ያኔ ነው አይደለም የሚለው እስከሚመጣ ድረስ ጊዜ ይወስዳል ከመጣ ችግር የለው በቃ ውሳኔው አለቀ ማለት ባዳ አካል ነው ተጨማሪ ነው ከመኪናው ተፈጥሯዊ ስርዓት ውጪ ነው ካለ ተሰርቶ ተቀጥሎ ለቀመደበቂያ ተብሎ የተዘጋጀ ነው ማለት ነው ስለዚህ ባለቤቱ ቢያውቅም ባያውቅም ይሄን የጫነው ሾፌር ቢሆንም ሌላ ማንም ሰው ቢሆን መኪናውን ከመወረስ አይድነው አይ ይሄ ተፈጥሯዊ አካል አይደለም የመኪናው ተፈጥሯዊ አካል ነው ባዳ አካል አይደለም ብሎ ከተላከ ደግሞ ምናልባት መኪናውን ያዘው ሾፌር ለግል ጥቅሙ ሊጠቀምበት ነው ባለቤቱ ኢኖሰንት ነው ስለዚህ ባለቤቱ መኪናውን እንዳይወረስበት ሊያግዝ የሚችል ነገር አለ አሁንም ከጦር መሳሪያም ጋር ተያይዞ እንደዚሁ ያውቅም ባያውቅም የሚል የጭነት መኪና ሲሆን የህዝብ ትራንስፖርት ሲሆን ያ መኪና የህዝብ ነው የጭነት ነው እንዲህ አይነት ኤክስፐርቲስ የሆኑ ዕቀት በሚጠይቁበት ጊዜ ይቆይብናል እንደዚህ አይነቶቹ ሁኔታዎች ከተቀመጠው ጊዜ ገደብ ያለፈ መዛግብት እንዲወጣ ስለሚያደርጉ ያው ትንሽ ነጋሪው ደግሞ ገንዘብ ጋር የተያያዘ ነው እዚህ በቆየ ቁጥር ገንዘቡ ይያዝባቸዋል ስለዚህ በሁለቱም ወገን ቅሬታ አለ መንግስትም ገንዘቡ በጊዜ ገብቶ ስራ እንዲሰራለት ይፈልጋል ከገቢዎች ጋርም سنገናኝ አሁን ትልቁ ቅሬታቸው
ምንም አይደለም ማንኛውንም ውሳኔ ብንወስን በእኛ ጉዳይ ላይ ጣልቃ ይገቡ በነጻነት ነው ኮሚሽኑ ስራውን የሚሰራው ነገር ግን ስፒዲ ይሁን በያዛችሁት ቀጠሮ መዛግብት ይውጡልን ከተቀመጠው ጊዜ አይለፉብን የሚል ሮመር አለ እኛም እሱን ተቀብለን ለማስተካከል ጥረት እያደረግን ያለነው እንግዲህ ከዚህ ወደ 1086 የሚሆኑ ሰዎች አይ በወቅቱ ፍትህ እየሰጡን ነው አሉ 41ዎቹ ደግሞ ያን ተቃራኒን እየሰጡትና ስለዚህ እነዚህ 41ዎቹ ተከክል ናቸው ብላችሁ ነው የተነሳው እኛው እንደው ምን ፈልገው የመጠይቁም ማላማ የጥናቱም ማላማ ክፍተቱን አውቆ ክፍተቶቹ ጥሩ ነው የተባለውን ጥሩ ነው መከተል ነው ያለበት ግን ምን ክፍተት አለበት ነው ምንድነው የሚል እኛም ያያየነው የነበረ ነው አንዱ እሱ ነው ሁለተኛው ያሉን ችሎት በጊዜ አጀምሩም ነው ጧትን ቀጥራልንኛ ከሁለት ተኩል ብለን ችሎት ምን ጀምረው ግን ዘግይተን ነው ሁሉ ጊዜ ተከከለም ናቸው ይሄም ይደረገው ግን አሁን ዛሬ እናንተ ስትመጡ አያችሁት 8 ሰዓት ነው ቀጠሯችን 8 ተኩል ነው የደረሳችሁት የገቢዎች የጉምሩክ ወይ ራሱ ይግባኝ የጠየቀው ነጋዴ በተባለው ጊዜ አይደርስም እዚህ እኛ ችሎት ከተሰየምን በኋላ እንጠራለን የለም ከተባለ መዝገቡ ይዘጋል እንደዛ ከመናደርክ ሁሉም መገኘታቸው እናረጋግጥ ብለን 4 ሰዓት ከተገኙ በ4 ሰዓት 5 ተሟልተዋል ሲባል ነበር መንገበው ግን በዚህ ያረጋግጥለው ነገር ምን ነው ደሞጧትም ይመጣል ከጧት ጀምሮ ቁጭ የሚል ሰው አለ ሌላ ፍርድ ቤት 4 ሰዓት ላይ ሄዶ ቀጥሮ ያለው ወይም ሌላ ስራ ያለው ሰው ስለሚኖር ትክክል አይደለም ብለን ከህዝብ የመጣልንን ቅሬታ በህዝብ ግንኙነት በኩል ተሰብስቦ እንዲታይ ካደረግን በኋላ የጧቱ ችሎት 3 ተኩል የከሰዓቱ ችሎት 8 ተኩል እንደሚጀምር ለህዝቡ ገልጸን አሁን ቢመጣ ባይመጣ 3 ተኩልና 8 ተኩል የችሎት መጀመሪያ ጊዜ እንደሆነ እዚሁ ኖትስ ቦርዳችን ላይ ተለጥፎ ማንም ሰው ያየ ይገኛል። ይሄም ካስተያየቱ አይተን ይወሰድነውና ያስተካከልነው ጉዳይ ነው። ጥሩ እንደሆነም ከስፒዲ ትራያል መቼም ይሄ ስፒዲ ትራያል ፈጣን ፍትህ የሚለው ነገር አንደኛ ፍጥነቱ አለ ታማኝነቱም አለ ማክሰሰብል የተደራሽ የሚባለው ነገር ጥራትም አለና እንደው ምናልባት እነዚህ ላይ አንዳንዶቹ ለመለካት ያስቸግሩ ይሆናል እንዴት ነው ለቋቸው ያው ኒልሶ ተቋም ምናልባት እነዚህን ሰጠ እየሰጠ ነው ብለው ሲነሱ እንዴት ነው የሚለኩት ወይ መለኪያው ምንድነው ልክ ነው ያው ብዙ ጊዜ እንግዲህ ዝም ብሎ በሚባለው የዘገየ ፍትህ እንዳልተሰጠ ይቆጠራል ይላሉ እንዶች ደግሞ ምን ይላሉ ጀስቲስ አሁን ያልኩት ያው ጀስቲስ ዲሌድ ኢዝ ጀስቲስ ዲናይድ ነው እንዶች ደግሞ ጀስቲስ ሃሪድ ኢዝ ጀስቲስ ብሪድ ይላሉ ደግሞ ሲፈጥንም ይበላሻል አዎ ተቃራኒው አዎ ይሞታል ስለዚህ እኛ ፍትሃዊ የሆነ ውሳኔ የመስጠት ዓላማ ነው ያለው ኮሚሽኑ በነገራችን ላይ ይሄ ኮሚሽን የሚያያቸው ጉዳዮች በይግባኝ በከፍተኛ ፍርድ ቤት ይታያሉ ስለዚህ ቢያንስ ለታክሲ ይግባኝ የመጀመሪያ ደረጃ ፍርድ ቤት አይነት ሮል ነው ያለው ማለት ነው ሶ ለምን መንግስት ታዲያ ራሱን ችሎ አንድ ኮሚሽን አቋቁሞ ይደክማል ለምን ይሄን ስልጣን ለመጀመሪያ ደረጃ ፍርድ ቤት አይሰጠውም ብሎ ማሰብ ይቻላል ለምንድን ነው ይሄን ያደረገው መንግስት የፈለገበት ምክንያት በጣም ግልጽ ነው እዚህ ቀድም ያነሳው አንዱ ስፒድ እንዲሆንለት ይፈልጋል መደበኛ ፍርድ ቤቶች ላይ ጉዳዮች ምን ያህል ጊዜ እንደሚወስዱ ስለሚታወቅ ከስንፍና ከመናምን አይደለም ከጉዳዮች ብዛት የተነሳ የተለያዩ ጉዳዮችን ስለሚያዩ ፍርድ ቤቶቹ ከጉዳዮች ፍሰት ከጉዳዮች ብዛት የተነሳ ጉዳዮች በተያዘላቸው ቀጠሮ ውሳኔ ላይ ያገኙ ይችላሉ ሰው ይሄ መንግስት በዚህ አመት የምሰበስበው ይሄን ያክል ብር ነው በዚህ ደግሞ የዚያኑ አመት ስራ ሰራለሁ ብሎ አቅዶ ሲነሳ ጉዳዩ በፍርድ ቤት ላይ ውጣው ረድ እየተፈጠረበት የሚዘገይ ከሆነ የልማት ስራው እንዳይዳከም ራሱን የቻለ ቅሬታውን አይቶ በጊዜ ፈቶ ገንዘቡ ገቢ እንዲሆን ወይም ደግሞ የንግዱ ማህበረሰብም ይዞ ወደ ልማት እንዲያውለው ለማድረግ ነው ይሄ ኮሚሽን የተቋቋመው በመጀመሪያ ስለዚህ ፍትሃዊ የሆነ ውሳኔ መስጠት ነው አክሰስ እንዲያገኙ ማድረግ ነው ለምሳሌ ኖርማሊ አሁንኛ ዝም ብለን የፍትሃብሔር ስነ ስርዓት ህጉን የመደበኛውን ተከትለን አንሰራ
راسون يشاله يفيرال تاكسي باي كوميشن ممريا ألن يزجاجن إيه ممريا بكبر تكلم مينسترو نيس أدقه ينيا سرا يمي مرة بتن سرعتي أوتود كبر تكلم مينسترو ناچو كي إنديت غداو شورين يعي متالو إنيا إندي ثايته مسارين ستالن إيه بزي سرعتنا ولا مسالي مجمرة ملس باسرا مستك أنا وسط ملس مكرا من دال لبات لما جمرة ملس يلاك الربسو خلا التنيا دل ندم ياقين لو خلا التنيا دل كلاقين كلامت أجن ملس يمستس مبتون دم يزلل يقباي باي لو خلا التكتاتي كتروج كالتقين مزقون دم يزقا ملس سجن بقى الكركر وقتهم خلا التنيا جيزي كالتقين بقى لي مكراكر مبتو تزلو يقبل بين بتشاسمتهن وساري من ست بتسرعتن دالة. بقولز يتكامل تا بالانس هاد الرجع تكلين يعني تنين دالة. إيه نحن بزوج عيوكو. يقبل يسيت أيه كبنم عندو ميكرمو ي كفتيه فرد بيتوش. وده بكت تا بفتح بير سرعته نوم مهروت. إيه ندل مستات سيجب باشو. أهون بزوج شالو نيا جايمتو. نيا وده في تنقدي عديس كتمت دوتم يفيدرال تكلين فرد بيت بريزيدنت. قرب ما غرنيت. كوش بلن بانس وي بسلطان عمل كوي بتلاي يمل كيهن من مرة عندي درس من نادر قبتنا غير كالتا متا اهوني من نادر قاتشون عندان دقيزي ليه قبائي مكنياتي هونونا سيكاربو إيهاي تاكاسم يفتا بير سنسراتو قو تايتو دقر اي تاكشو هندسات ويميل ميمت عبتال من مرابت من مرة عندانو نيهن يا يازن نيهن يا تاكاسن كازي هوتش ليلا لنادر قانشلم نيهي وسنو وطالن من مرة مسارتنا ويالن من مل سوال برقت مزجون الناس وسلام الله سطبلن من شربت نجاري لنا ويما استوق سرام يسران يالنا إن يمن سات أشوا وساني وشجن إنديتنو رات أشوا ميت أبك أو ميلون من مزنبت من الأكابك هنيا خلت نجارنا يالنا عنده قدم من دالنا متى يك نازجا جنا إنديتنو متايون بلن لا أباك وتشوم لقل بقول لهم يسألوت لأن قاديو وكلوا لهم يكرا كروت أباك وتش يهجب على ما يوتش لا قبي وتشنا جمرك نجرف جوتشم متى يك وتشن بتنال نسونا تشون قديم يوكوت من سات ثاني برقتهم فتحوينا وعير لهم ميلون مزنون دينا جروم مالت النزاوس تعيينو بمتى يك وقدم دالنا النزاك دميتك كسنا تشولت تستعي توش كمية ساتم بستكر بمسات وتساني لي نهينة كريت علن يميل على جنين إيه عنده ترونه مالتنا ويسترني على نوسانينه قن بزي بتشان نبكا كنيا من أهل يجمعين تات أيكو من أهل مزجب تشعر بدن سنوانو بدأني النت مسفرت كنيا يتشالو فرد بيت ينيان قدي بيجمعين داي هجف فكر لات فرد بيت عيتو من أهل مزجبو تشاتشين شارتشو يميلون اندينو بأهم بعرفوا سدستورست متوا سباسوتش يقبل ياسكيل بتو وصلوا الكين بقرانا بكين بيجباي بايم بمرس ساتم بكل متوا سباسوتش كم متوا سباوتش وست ياسرازت أنيو سوتش بتشانو ياسكر رباري تبالو كاسكيل بتو كوسلوت إنيا بسوس متو أسراسدست مزجب لا يوساني ستنات بعرفوا سدستور كسوس متو أسراسدست مزجب وست ألموست خلات متو زت أنا سبات مزجب ويجبن يلت أيك أباشو أسرازت أي مزجب وش بتشانا شو أسرازت أي مزجب وش بتشانا شو يجبن ياشو ودنيا ثملو سيمت ودنيا مك ثملو سوتوست بسدستور وخاينا شو أمست مزاجبت لكولن خاينا شو تلو شو بهيدس لينا شو አምስት መዝገቦች አይተናል ሶስቱም ይቀየር ነገር የላቸውም ብለን መልሰናል አንዱ የተሰጠውን አስተያየት ተቀበለናል አንደኛው የጠቅላይ የሰበር ስለሆነ እኛን የሚመለከታል ነበርም ኦሬዲ ተቀይሮ የተላከ ነው ከሰበር ይሄም ያሳየው ከ316 መዝገብ ውስጥ 297 መዝገብ ላይ ምንም የተባለ ነገር የለም ኦልሞስት 90 አራት ፐርሰንት አካባቢ ማለት ነው። 6% የሚሆኑ መዝገቦች ናቸው የሆነ ጥያቄ እየተነሳባቸው ያሉት
كنا سومست أهم بالو سنيو يانو مي بال نقدر نقول هي تينا مامنو تينا مامنو تايتو بليلا فرد بيت يستكاكل مبال بتأم ميدقف تينا ما ينيان مسرار يشاش على اللي نديت من قد مي فترة نو تمرت من وسط بيتنا بيجواني تستكاكلو ممتاز كفاتا لوبرين على اللي قن يسراني على نوسرا هجنا أسرارن مسرات يادر رجعنا بلن عند نوست يادر رجع أهم بالله هنيتا. سلزي بزي بهولة توت راتو لما يترات على الجنال. بمت أيكم بيج بانيو. بهولة توم سنة ويسات أنا على وساني لجيزيوم بيهون. ورفيت بزوم أسراتي تبقى على لمن أسرات أنيو مزجوا تلاين بيهون. من دنو على وش قربلو ما يتي تيجال. جن يعني أكلي يقول لنا بلن على نوست. سيدي وده دانيو تشرف شومنيت. كده بلاو سينا قري سموت. بك شو ما تو بتكلم استرلو بكبر تكلم استرلو يملون سامي تشالونا عندنا هم يدانيو تشينغري تكالي كادم بلو لالو تي فتان لسبيدي ترايلون لما فتان فتان لما ثام لما تدرش لما درك تكالي كتر عتم قاتا يزوا أو يتوقع الماشينالو لما تانكارا مهندن دال بتي تمنا لنا عندو كيدانيو تشاشا شوم قا يالونا غير مكنيات مثلا نو بيجي سلاسل كنا دونا دانيو تشاشنن لشو ما تقربان من الناس شو مو يمجم مريونا وانو يتمرت زقجة تاچونو يتمرت زقجة تاچو أو بهك يمجم مري دقيقنا هو لتنيا دقيقة الله تاچونا تشو هلو عند سوي مثلا يالنجي لو تشو بمولو هو لتنيا دقيقة الله تشو بهك عند سوي رقم باكاونتين هو لتنيا دقيقة الله يا وينيا يهي ساب سرانو مثلا مين ملكت كواقات منا كتلاقيه نقدر قرتها إذا هي حساب سرال هي أوديت سرال كسو قرتها إذا هي أوديت تتوشن مثلا من مرمر كريتها أو ميمات أو أوديت روتشو بكل يلا قبل سطر بنيا لين بيل مثلا هنا باكاونتينغ يهولة تنيا ديجري علو عند سؤال ديلو تشاتشن يهج هولة تنيا ديجري علنا كان سو بستك هولة تنيا ديجري منو روب تشار اللهم يه مجمع را ديجري وتيتو بيتاي سوسنة أمستنا ولا يالو بمولو زيهلو ردات دانيو تشادرغن سنكات راچو بكفتن يو ددرلو لمسالي بزيه عمد بلفو عمد كاكتر راچو وست بارسي انورستي يورك ميداليون بزاباچو كباچو كزاتا مراكي وست يوست دچ لجناتان دوا ديلا نيوام كديلا انورستي سوسنتم سمنت إزايو تشليجنات كذا بفيتم رد الدنيا تشادرجن كتران دنيا هونو وندي شو ما يدري رجعتشو سوسنتم سدست ناس سوسنتم أو سوسنتم سدست سمنت ناس سوسنتم سدست يالله تجوشناتشو سلزيه يتمرت زقجت نو يما جمرة ديجري علو يالكوخ بتشينيو دنيا تشندقمو كسلا سامت بلاي أقل قلوت يالله صو بتلاقي هي مويا بتلاقي نقد مينستير لاي لرجيم جيزي يسرى كنقد فك على وطات كنقد سراوتش قار أهون نمي أقعد من بزوي نقد نترو تشالو إنيا ثرمون من كوي ما نوك كسرو بزوني وسرنا نا يان داندو ده من البات نقد يوم بتين نمبر درجة هو اللي أوك قال بالهس كم تجمع تقول الرسم على تام دي تيري هون أوك أتي على وسو نو كسلاس أمت ولا يقل قلت يا الله كان قدو ما هبر سير متانو ليلاوا كفتني أوت إتي علات هو التنيا ديجروانم ببيزنس لو يسرج جنزبنا إقonomي أست هنا دعمو يه يتأكس أسترا دراواجو يتأكس يقبل كوميشن إني أكو أكو مي تأكس أسترا دراواج سيو دا يكومي تعبان هنا سسرعي نبرج نبزا إريالي يتشالع جنزابي علات لجنات علات شواندو أتاك على يا لوتن ستهاچو نزهنو إنجدي كان بروت كالون سويتش بتأم بكفتني أتنكاكي مرتن لكبرت أكلاي مينسترو أكرمن كبرت أكلاي مينسترو دعمو ييان داندا تشون سيبي أبرو أتاش تدر قتالوكو بتأكلاي مينستر سفوت بيتات أرتو تككلين يومونو ترجع أكتو شو ما تيتسات أشو سويتش ناتشي ألون هم بجاتشنا في نهاية مرت زغجتو لو تنش لكيالنو أنا نيجي هي ب president درجة اللهوت، أنا ملا لفوت سلاسة متات بهج ميا، وكتير اللهو تبيه يهجم عنك تقول ده، وشما تاري غبايا بارهني،
تشمين بركثوني قدام مسيل بزيلك سراتنيا يتشالة بكاتي على سراتنيا ما جنيت برقتم تقوامون يتشالة في تلمستت يا بقال وده ميل السابي لمهيرنو دو إيه نقر وده كللوش علوي دو مني عندان مروجة يما مارارو نقر على كلل جراش ويم من دو وده فدا وده زي متن ناس مزقر يميل سوچ من دالو عاك علونا من تنين نهال يكون دو فتحي ما غنيت ما بتنقر بها كمان قصتو عنك سالة سبات access to justice بتعم تلق قزفتي علو مرهنا ونا دو هي نانتا هي تقوامو من الوقت هذا في نتساين وربتهم وي ويس ندو نديت يهون نهالو كل اللي يهالو قد يتسمان وي لكنو ياو هي من قدي كولت شسمنت ياو هلت شاسر تاكسي قبعي كوميشن سكمي قوام درس يا قبري قبعي سامي قبعي يتبال يتاين دار برو كل الوقت يكل الكريتاني ميسما قبعي اللاچو قبعي اللاچو لقر قني هي قبعي لك قدم سن لون دار برو يترفق زي سرائي ميسارا يليلا تقوامات يا تقوامات ويا توتعطا نو يتاكسي قبعي كوميشن لا قوامو يقدنو وقوام اللبتي ميلا منتنا يعلنين زورو زورو سلطانو يكللنو ياو بكي فيدرال منغست لكللوش مكر حساب كمستطيع اللفة بوستو قدها يشو تالك عمق بس لما يشل اقريد اهون كلوت بوحالا يالوت جيزيات يهل ما درق يتمتحكي جيزي على مقنيتو بتلا اي مكنيات نجي يهون زقجتم تدرقو يكلل عمراروتشنم كومنيكي تدرقو يتاكسي قباي كومشي ماكو قومن داللبت يتمنى بتدرى جملكو سو قريتاون اقربو فتيه ميقيني باتسرات مفتر اللبت ينيان اواجوم تتنققو ي لكل الوج وكلنا ليسات اندمي چلنو مياسكم بتاونجي قرنجافن كوي كفتاليل ازاكا بابي مكناتوم የፌደራልን ጉዳይ ብቻ ነው የምታየው ክልል ላይ አብዛኛው ግብር የራሳቸው ነው የሚሰበስቡት ግን የፌደራል ደግሞ አለ ግብር በክልል አሁን ጉምሩክ ብትወስድ በሁሉም ቦታ ያለው ጉምሩክ የፌደራል ቦታው የትም ክልል ይቀመጥ ጉምሩክ የፌደራል ሙሉ ስልጣን ነው እኛ ማስበን ቶሎ ክልሎች ተጠናክረው በተለይ እንደዚህ የጉዳዮች የሚበዙባቸው በተለይ የኮንትሮባንድ አካባቢ ናቸው የሚባል ቅሬታ ሊፈጠርባቸው ይችላሉ የሚባል አካባቢዎች ላይ ያሉ ክልሎች የታክሲ ግባይ ኮሚሽን ቢያቋቁሙ ያለ ምንም ማመንታት ቶሎ ክልናውን ሰጥቶ ሰዎች እዚህ ድረስ ከመደክሙ እዛው አካባቢ የሚታይበት ሁኔታ ማመቻቸት ተገቢ እንደሆነ እናምናለን ግን ይሄ ተጠናክሮስ ከመቀጠል ድረስም ብለን ዝም አላልንም ያደረግን ያለ ነው የዳታቤዝ ነው የገነባ ነው ከፍተኛ ገንዘብ አውጥተን በዲጂታል ቴክኖሎጂ ግንኙነት ማድረግ አለብን ብለን ስላመንን ዳታቤዝ ገንብተን የኦንላይን ሬጅስትሬሽን ጀምረናል የሚያሳዝነው እኛ ብዙ ገንዘብ አውጥተን እዛው ካሉበት ቦታ ሆነው በ30 ቀን ነው የሚለው የውዛኔ ማስተዋቂያ በደረሰው በ30 ቀን ውስጥ አቤቱታ ካላቀረበ ምንም ዋጋ የለው ይዘጋል ማቅረብ አይችልም ስለዚህ ይሄን ለመከላከል በ30 ቀን ውስጥ ካልደረሰ ከጅጅጋ ከመተማ ችግር አለብኝ የሚል ሰው እዛው ሆኖ በኦንላይን በሬጅስትራር በኩል እንዲመዘገብ ነበር አልሰራም በጣም የሚያሳዝነው እዚህ መጥቶ አንደኛ ፎቅ ላይ እዚህ ኢንተርኔት ካፌ ተከፍቷል እዚያ ቁጭ ብሎ እዚያ ያስመዘግባል እዚህ ከመጣኛ ምን መዘግበው ነበር ሳይከፍልኛ ምን መዘግበው ለኛ አይቲ ሌላ ምንም ስራ የለውም ለዚህ ብለን ያደረጀነው አይቲኛ ሌላ ቴክኖሎጂ ምን ሰራው ስራ የለንም ለመዝገባ ብቻ ነው ከለዚህ መጣ አንደኛ ፎቅ ብዙ ብር ከፍሎ ይመዘገባል የሚልና እዚህ አካባቢ ኢንተርኔት ካፌ መስፋፋት ጀመረኛ መተን ከተከራየን በኋላና ይሄ በጣም የሚያሳዝን ምናልባት ይሄን ሚዲያ አንዱ የሚጠቅመን ሰው ይሄን ተረርቶ ካለበት ቦታ ሆኖ እዚሁ ማስመዝገብ ከ30 ቀን በፊት ይሄ ተፈትኖ ትክክል መሆኑ የተረጋገጠ ነው የስድስት ወር ሪፖርታችን የሚያሳየው 250 ሰው ብቻ እንደተመዘገበ ነው ቀድም እንዳልከው እንግዲህ 300 250 ባለፈው ነው 80 ሰው የተመዘገበው በፊተኛው 170 ሰው ነው የተመዘገበው ማለት ነው በዚህ 6 ወር 170 እኛ 300 አዲስ መዝገብ ከፍተናል ስለዚህ ወደ 130 ሰው የሚሆነው
وي بهارد كوبي بورك أتمتوال مالتنا بس بتكنولوجيو ألتمزج كمان مالتنا هنا يهتك كلار له نيا بيبرلس لما رج ديجيتال تكنولوجيو أنت تك مصو سعيد كم سعيد لفا كل بتبوته هنو دي مزج أما تشتنا وده في تم تقريب من نادرجو سوي هن تكنولوجيا يهتك كمان مزج ما عندي أدرجنو كل بتبوته خلي اللي نندو أدي سبب مكونهم كوا ديلا بوتها مهير سياسفلكو جنزم مكفل سياسفلكو نيا جابك تسامتو زيو ያውን አደርጋለን እኛ ምክንያቱም ቀደም ሲል የነበሩ መዝገቦቻችንም ዲጂታላይዝ የማድረግ ስራ እየሰራን ያለነው ወደ 3000 መዝገቦች አሉን በጣም ሌተስት የሆኑትን ቢያንስ ዲጂታላይዝ እናርጋቸው ብለን ለወደፊት ለሪሰርችም ለተለያየም ነገር ሊጠቅሙ ስለሚችሉ እንዲሁ ከወረቀት እንትን አውጥተን የመስራት ስራ ስለዚህ ከዚህ በኋላ ሰው በሃርድ ኮፒን ቢያመጣ እኛ በኦንላይን በዚህ በመስመሩ በቴክኖሎጂው ሪጅስተር ማድረጋችን አይቀርምና ሰው ይሄን አውቆ ተጠቃሚ ቢሆን የሚል ጥሪ እናስተላልፋለን እግረ መንገዳችን። አዎ እንግዲህ በኔ በኩል ያለው ጥያቄዎች እየጨስኩ ነው ማለት የሚያስተላልፉት መልእክት ካለ ከተቋሙ ከታይዞ እኔ ያው ይሄ ኮሚሽን እንደተባለው አሁን 2010 መጨረሻ አካባቢ 2011 ኦልሞስት ማለት ይቻላል የሶስት የአራት አመት እድሜ ያለው ኮሚሽን ነው። በዚህ በእነዚህ ጊዜያት አቅም በፈቀደ መጠን ተቋሙን በማዋቀር በማደራጀት ተደራሽ ለማድረግ ጥራት ያለው አገልግሎት ለመስጠት ጥረት እያደረግን ነው ያለነውና ይሄን አገልግሎት ደግሞ የተደራጀው መንግስትም ትኩረት ሰጥቶ እንዲደራጅ ያደረገው ይሄ የአገሪቱ የጀርባ አጥንት የሆነው ይሄ ነጋዴው ግብር ከፋዩ ታማኝ ግብር ከፋይ ሰው ቅሬታ ካለው ቅሬታው በአግባቡ የሚስተናገድበት ስርዓት እንዲያገኝ ነው። ምንም ጥያቄ የለውም። መንግስት ያለ እነዚህ ሰዎች ሊኖር አይችልም። ያለ እነዚህ ግብር ከፋዮች እነዚህ ግብር ከፋዮች ደግሞ ቅሬታ ሲኖራቸው ቅሬታቸውን በአግባቡ የሚያቀርቡበት የተጠናከረ ተቋም እንዲኖር መንግስት ይፈልጋል። ይሄን አውቀው ቅሬታ ያለው ማንም ሰው በ30 ቀናት ውስጥ ቅሬታውን እኛ ጋር ያመጣ ጉዳዩን እንዲታይለት ማድረግ ይችላል። እዚህ መምጣት የማይችል ሰው ደግሞ ካለበት ቦታ ሆኖ በ ተዘጋጀው ወይም በተገነባው ዳታቤዝ በመጠቀም በዲጂታል ቴክኖሎጂ ሪጅስተር ማድረግ በኦንላይን ሪጅስተር ማድረግ የሚችል መሆኑን አውቆ አገልግሎቱ ተጠቃሚ እንዲሆን አሁንም እንደገና በድጋሚ ጥሪዬን አስተላልፋለሁ። አመሰግናለሁ። ተመልካቾቻችን ከታክስ አፒል ኮሚሽን ፕሬዝዳንት ከክብሩ አቶ ሙልጌታ አየለው ጋር ያደረግነው ውይይት እንዲመስላል ከውይይታችን እንደምትንደገኛችሁ ተስፋ እናደርጋለን። ሰላም።